وحال چگراچوم انداتلون ایتوپیا حزب ከ50 ሚሊዮን በላይ ህዝብ ንጹህ መጠጥ ውሃ ያገኝ 50 ሚሊዮን ማለት የሱዳን ህዝብ ወይም የኬንያ ህዝብ ወይም የሶማሌ ጅቡቲ ኤርትራ ህዝብ ተደምሮ ማለት ነው። የአንድ ሀገር ህዝብ ውሃ ይጠጣ ንጹህ መጠጥ ውሃ ያገኝ። ወንድሞቻችን ግብጾች ከ98% በላይ ህዝባቸው ንጹህ መጠጥ ውሃ ይጠጣል። እኛ ምን ፈልገው እንደነሱ ንጹህ ውሃ መጠጣት ነው። የተባበሩት መንግስታት በ2010 እንደ ጎርጎሮሳውያኑ አቆጣጥር ባጸደቀው ዓለም አቀፋዊ ህግ ላይ ንጹህ የመጠጥ ውሃ አቅርቦት የሰዎች ሁሉ ሰብአዊ መብት መሆኑን አስቀምጧል። ሆኖም ዛሬም በኢትዮጵያ ከ84% በላይ ህዝብ በገጠር የሚኖርበት፣ ከ60% በላይ ህዝብ መብራት አይቶ በማያውቅበት፣ ህፃናት ትምህርት ለማግኘት ለሰዓታት በግር በሚንደፋደፉበት፣ የመጠጥ ውሃ ለመቅዳት እናቶች ከ40 ደቂቃ በላይ ውሃ የሞላው ጀሪካን ተሸክመው በሚዳክሩበት፣ በመሐፀኗ ጽንስ የተሸከመች ሴት አምቡላንስ አጥታ በመትሞትበት፣ በግጦሽ መሬት ሰዎች በሚጋደሉበት፣ አዛውንቶች በመጦሪያ አድሚያቸው ልጆቻቸውን ለስደት ልከው ባዶ ቤት ታቅፈው በሚያድሩበት፣ ልጆች ቤተሰቦቻቸውን በእድስ አጥተው በሚዋትቱበት፣ ኮሌራ ጎልማሳውን ሆስፒታል ሳይደርስ ሜዳ ላይ ያስቀረው፣ በሽራፊ ሳንቲም የሚገዛ መድኃኒት አጥተው ህይወታቸው የሚቀጭ ዜጎች ባሉበት ሀገር የሚቀድመው ብሔራዊ ርቅ፣ መተማመን፣ መደራደር፣ የዜጎችን ጥቅም ማስጠበቅ ነው። አይት እቱ ማንም አይደለም አይት መብራት ምንም የለም ምንም የለም ውሃም ከወንዝ ነው። አዎ አባይ ለኢትዮጵያውያን ዘርተው የሚያጭዱበት መስኖ፣ አመርተው የሚሸጡበት የህላው ድማ፣ ታመው የሚፈወሱበት ጸበላቸው፣ የሚጠጡትና የሚያበስሉበት፣ ታጥበው የሚነጹበት፣ ከብት የሚያረቡበት፣ አሳ የሚያጠምዱበት ሁለንተናቸው ነበር። ዛሬም እንደዚያው ነው። እንደ ዩኒሴፍ መረጃ ከ60% እስከ 80% በኢትዮጵያ የሚከሰት ተላላፊ በሽታ ከንጹህ ውሃ አቅርቦት ጥረት ጋር ይዛመዳል ባይ ነው። የኢትዮጵያ ስታቲስቲክስ ኤጀንሲ በበኩሉ ከ74% በላይ ህዝብ የመጠጥ ውሃ ለማግኘት ከ30 ደቂቃ በላይ በእግሩ ይጓዛል ብሎ ኩም ያደርገናል። ይሄ ሁሉ ሲሆን አባይ 122 ቢሊዮን ሜትር ኪዩብ ውሃ ይዞ ወደ ሱዳን በረሃ ይገሰግሳል። ከበረሃውትነት የተረፈው ውሃ ለሱዳንና ለግብጽ ህዝብ ምግብ፣ ብርሃን፣ ህይወት ይሰጣል። ባለቤቱ ግን ጨልፎ የሚጠጣበት ጥበብ፣ አቅም፣ እድል አልነበረውም። ዛሬ እድል በእጁ ገብቷል። የነገን የድል ተስፋ አሰንቋል። የኢትዮጵያ ወጣቶች ሳይሰደዱ አገራቸው ስራ መፍጠር መቻል አልቻለም። ህልውና ነው፣ የመኖር ህልውና ነው። ምናልባት በሀብት ልንተረጉመው የምንችለው ይህልውና ወለሉን ከፍ ብለን ስናልፍ ነው ወደ ሀብት የምናስበው። ግን አሁን ለአንዲት እናት ኢትዮጵያ ውስጥ እንጨት ሰብራ ኩበት ለቅማ የቤቷ እሳት አንድዳ መኖር ህይወቷ ነው። ልጆቿንና ራሷን የምታኖርበት ህልውናዋ ነው። ያን ህልውና ነው መቀየር ያለብን፣ ማሳደግና ማጠንከር፣ ዘላቂ ማድረግ ያለብን። ሲያልቅ ምንድን ነው የሚሆነው? ቤቷን አፍርሳ ልጆቿ አገሩን ትተው ይሰደዳሉ። ህልውና የለም እዚህ አካባቢ ማለት ነው። ህይወት አይኖርም ማለት ነው። ህልውና የመኖር ጉዳይ ነው እና ያንን ነው የመለወጥ ትግላችን ማሰብ ያለብን። ከዚህ አንጻር የ
የኢትዮጵያውያን የዛሬው ማንነት የተመሰረተው በአባይ ወንዝ ላይ ነው። አባይ ሲነሳ ኢትዮጵያ አብራት ነሳለች። ኢትዮጵያ ስትነሳ ጥንታዊው የአባይ ሸለቆ ስልጣኔ መነሻ የሆነችው ታላቂቱ ሀገርና ህዝቦቿ አብረው ይነሳሉ። የጣና ፈርጥ የሆነችው ባህር ዳር ሃይቁን ታካ ትታያለች። ጣናም ተላላቅ ገዳማቱን በጉያው ሸሽጎ በደረቱ ላይ ጊዮንን ያሻሸ እየደባበሰ እያባበለ ይሸኛል። የናትነት ግብሩን በልጁ ላይ ይፈጽማል። አረጋግቶ ወደ መድረሻው ወደ ማረፊያው ወደ ጫፉ ይልካል። የሰራነ ይገረዝነ የመጣና ነገር ማለት ነው። የሚያሳየው ያለው ችግር ነው። እነሱ ማያቆ ችግር ነው። እነሱ የሚያዩ ጣፋችን ተከደብን ነው። ግን እኛ ያለብንን ችግር አያቆ ከጣፍ እስከ ጫፍ ድረስ ኢትዮጵያ ውስጥ በጠቅላላ መብራት የለም። ውሃ የለም። እናቶቻችን ስንት ድረስ ሄደው ነው ውሃ ቀርተው ቤት እንኳን ለማጠብ ይቀርና ለምግብ ለመስራት ውሃ እንደሌለ ነው። አሁን ጉዳያችን ሼር እናድርግ እንጂ እንገድብብሽ አያስፈልግሽም አይደለም። ሼር ተደራርገን ነው የምንኖረው። ተፈጥሮ ለሁላችንም ነው። ቦርደር የተሰጠን ባለንበት በአንድ ወቅት ላይ በተሰራ እንትን እንጂ ተፈጥሮ ቦርደር የላትም። ለኛ ደግሞ አንድ የሚያደርገን ነገር ይሄው ራሱ ነው። ሌላ ሰው ስለገባብን ብቻ ሳይሆን እሱ ሌላ ነገር ነው እንዳለ ሆኖ ይሄ ደግሞ በራሳችን በቤታችን ውስጥ ያለ ችግር። መብራት የሌለብህ እኔም ቤት መብራት የለም፣ እሱም ቤት መብራት የለም፣ እሱም ቤት መብራት የለም፣ ሁላችንም ጋር የለም። ይሄ ነገር ራሱ አንድ ያደርገናል ማለት ነው። ኃይል በኖረ ቁጥር የውጭ ባለሀብቶች ይገባሉ። እነሱ በገቡ ቁጥር የሚገቡበትን አካባቢ ያለማሉ። ባለሙ ቁጥር ገበሬው ከድሮ ከነበረበት ኑሮ ከፍ እያለ ይመጣል። ይሄን እንድናስብ ነው። ኢትዮጵያ ተስፋ ሰንቆ ከትንሽ ምንጭ የሚፈልቀው ውሃ ጅረት መስሎ ወደ ወንዝ ተቀይሮ ያፍላጋት ጌታ ሆኖ ምድሪቱን ያራሰ ይተማል፣ ይነጉዳል። ከትንሽ ቀዳዳ የሚፈልቀው አባይ የኢትዮጵያ ልጅ ሀብት ጌጥ ነው።